እስቲ እኔ በል እስቲ ታላቅ የእግዚአብሔር ነብይ ሆኜ በምድሪቱ ላይ እገለጣለሁ። እኔ ካላብ ቶማስ ሰይፉ። እግዚአብሔር መልአክ ያለው ያ እግዚአብሔር መልአክ ዲቫይን ቪዚቴሽን የሚል ጽሑፍ ያለበት ፖስታ ይዞ ለአንድ ሴት ሲሰጣታ ያለው እዛ ፖስታው ላይ ትግስት የሚል ስም አለበት። ትግስት የሚል ትግስት የምትባይ ሴት ልጅ እዚህ ቤት ትግስቶች ቁሙ 100ም ሆኑ 30ም ሆኑ 40ም ሆኑ ለሁሉም ትግስቶች ብቻም ሳይሆን ለዚህ ጉባኤ ሁሉ የእግዚአብሔር ጉብኝት ይሁንላችሁ። አምስት ሰዎች በመንፈስ ያያለው አምስት ሰዎች እሺ አትበኛ አምስት ሰዎች ያያለው አዎ አዎ ከቤተሰብ ጋር የተገናኘ አምስት ሰዎች ያያለው ትክክል ምንድነው አምስት ስንት ናቸው ቤታችሁ ውስጥ አምስት አዎ ትግስት ከዚህ ቀን ጀምሮ የእግዚአብሔር ጉብኝት አሜን መለኮታዊ ጉብኝት አሜን ወደ ህይወትሽ ይመጣል አሜን ሃሌሉያ ወለብኝ ወሰድኩ በኢየሱስ ስም ወሰድኩ አግብተሻል አዎ እ ባለሽ አለ እዚህ የለም የት ነው ያለው እ ተለያይተናል ተለያይታችኋል የእግዚአብሔር ጉብኝት ከዚህ ቀን ጀምሮ አሜን ህይወት በደንብ ሰው አሜን ሃሌሉያ አሜን ልጆች አለሽ? ስንት ልጆች? ሁለት ልጆች አለ። ምን ያክል ጊዜ ሆናችሁ ከተለያያችሁ? አመት አለፈ። አመት? አዎ። አግብቷል ወይስ ለብቻው ነው የሚኖር? ለብቻው ነው የሚኖር አላገባም። ጌታ ያስታርቃችሁ ወይስ ምን ይሻላል? እግዚአብሔር እንደፈቀደ። እ? እግዚአብሔር እንደፈቀደ። እግዚአብሔር መፋታትን ይጣላል። አሜን። ያው እሱ በጌታ አይደለም? እ? እሱ በጌታ አይደለም? ካንቺ የተሻለ በጌታ ጌታ ሊያደርግብ ይችላል። አሜን። አሜን አሜን ይሁንብኝ አሜን። አንዳንድ ደካማ ነገራችሁን ማልነግራችሁ ስላላየው አይደለም። ሰይጣንም ከሷችሁ ሰው ከሷችሁ እግዚአብሔርም ከሷችሁ አይቻልም። እግዚአብሔር አምላክ ከዚህ ቀን ጀምሮ ምርኮሽን ይመልሰዋል። አሜን ሃሌሉያ። ነይ እስቲ ወደኔ የጆቼን እንጂስ አይኔኒ ኢየሱስ ክርስቶስ እስቲ እግዚአብሔር የጠራኝ ለትልቅ ዓላማ ነው በለስቲ። እግዚአብሔር የጠራኝ ለትልቅ ዓላማ ነው። እግዚአብሔር በኔ ላይ ትልቅ ዓላማ አለው በለስቲ። እግዚአብሔር በኔ ላይ ትልቅ ዓላማ አለው። ይሄን ሰው በጣም አገኛ ከሆነ ነገር ውስጥ አንድ እጅ መጥቶ ሲያወጣው አያለው። አሜን። እዚሁ ቤተክርስቲያን አገልጋይ ነው? እዚሁ ነው መታገለግለው? አዎ። በሚቀጥሉት ጊዜያቶች ታያላችሁ እዚህ ሰው ላይ የሚገርም አይነት የበቀል ቅባት ሲገለጥ ታያላችሁ። አሜን። በጣም እግዚአብሔርን ተረባዋል። በጣም እግዚአብሔርን ተጠምተዋል። የናፈከው አምላክ በተለይ ምን ያያለው እጃቸውና እግራቸው ላይ ሰንሰለት ያለባቸው ሰዎች እየበጣጠሰ ንጻ ሲያወጣቸው ያያለው አንድ እግዚአብሔር መልአክ መጥቶ እጁ ላይ ማህተም ሲመታ ያያለው። ይሄ ማህተም የፈውስ ማህተም ነው ይለኛል እግዚአብሔር። እንደዚህ ብለው ይለኛል እግዚአብሔር፣ ልጄ ሆይ ከዚህ ቀን ጀምሮ ያንተን ሰልፍ እኔ ዋጋልሃለሁ አለ። አሜን። ምድረ በዳህን በሙሉ እኔ አለመለማዋለሁ አለ። አሜን። እኔን ብለሃልና አልተውህም አልጥልህም ብለው ይለኛል።
ባንተ ህይወት ውስጥ አሁን የምነግር መልእክት ከእግዚአብሔር እንደሆነ መልእክት እንዲሆነ ባንተ ህይወት ውስጥ ትልቁም ነገር ያደረገች አንድ ስቴት አያለው እዛይ ሴት ላይ የእግዚአብሔር እጅ አያለው ዓለም ጻሃይ የሚል ስም አያ ጂጂ ጋር ምትሆነ ምን እናት መንፈሳዊ እናት ይላል አጨብጭው ለእግዚአብሔር እንደዚህ እንደዚህ አታይ በደም ባጨብጭው እስቲ ጂጂ ጋር ነው ምትኖረው ዓለም ጻሃይ አዎ ጻይ እ ጠይም ነው ፊቷ እስ ቀሷ ላይ የእግዚአብሔር እጅ ያለው አሜን አሁንም የት ነው ምትኖረው ጂጂ ጋር ነው ያለው ምትኖረው እቺ ሴት የብዙ ትውልድ እናት ናት ልክ ነው እግዚአብሔር ረጅም እድሜ እንዲሰጣት በኢየሱስ ስም ጸልያለሁ አሜን አሁን ታማ ነበርና እ ስኳር ታማ ታማ ነበር አዎ በጣም ባይደኛ ኮይኩት በጣም ባይደኛ አድርጋ አድርጋ ተስተ ያለች አሁን ስቲል በዚህ እጃቸውን አንሱ ከዚህ ሴት ላይ በዚህ አመት ተማምሎ ካልገደልኳት የሚል የትኛውም የሞት አዋጅ የተገለበጠ ይሆን የተገለበጠ ይሆን በኢየሱስ ኦኬ እሷን የሆነ ፋይት የሚያደርጋት የመንፈስ አሰራር ያለውና እጅጉ ከሚል ስም ጋር ተገናኝቶ አባቷ ነው ዓለም ጻይ እጅጉ ትባላለች ከዚህ ጀርባ የሚመጣ የመንፈስ አሰራር የመርገም ኃይል ከሷ ዙሪያ በኢየሱስ ስም ሰብሬዋለሁ አሜን ሰብሬዋለሁ ከሷ ላይ ብቻ አይደለም በዚህ ጉባኤ ውስጥ የበሽታ ኃይል ከላያችሁ ላይ የተነቀለ ይሆን አሜን የመርገም ኃይል የተነቀለ ይሆን አሜን ያለ እድሜያችሁ ሊገላችሁ የወጣ የሞት አዋጅ የተገለበጠ ይሆን አሜን በኢየሱስ ስም የተገለበጠ ይሆን ተምዩ በተአጠገባቸው ያለውን ሰው ጊዜ ሳይደርስ አልሞትም በሉስ ተገሙና ታር ጊዜ ሳይደርስ አልሞትም በሉስ ተነስ ወንድሜ ልክ ባንተም ላይ አሁን እየተናገርኩ ያለ የተነጣጠረ የሞት ቀስት እጆቻችሁን ዘርጉና በኢየሱስም ተሰበረ በሉስ በኢየሱስም ተሰበረ በለውስ አልሞትም በለውስ አልሞትም በህይወት እኖራለሁ በለው በህይወት እኖራለሁ አሜን አሜን እናንተ ቤተሰብ ዙሪያ ላይ የሚያንዣብብ የሞት ኃይል በህልም የሞተ ሰው አልፎ የሚመጣ በጌታ በኢየሱስም ሰብሬዋለሁ አሜን በጌታ በኢየሱስም ሰብሬዋለሁ አሜን ከቅርብ ጊዜ ወደዚህ ውስጥ ለየት ያለ ፍርሃት መፈጠር ጀምሯል ውስጥ መፍራት ጀምሯል ምንም ነገር እንድትፈራ እግዚአብሔር አይፈልግም እሺ አሜን እንዳትፈራ አሜን የእግዚአብሔር እጅ ይወለ ተነስ ላንተ እየጸለይኩ ያለ ሶስት ሰዎችን የእግዚአብሔር እጅ ሲዳሰሳቸው አያለሁ አሜን አሜን ስንት ሰዎች አልኩ ሶስት ሰዎች አሜን ምንድናቸው ስንት ናቸው እኔ እ አንዱ ለሶስት ኦኬ ነይ ተነሽ እስቲ አይዞሽ ኦ ነይ እስቲ አባትሽ ነው ነይስቲ ይሄው ላንተ እየጸለይኩ ሶስት ሰው አልኩ አይደለ ቤተሰብ ይሄው ሶስት ናቸው ለእግዚአብሔር ክብራ ጨብጭቧ ነይስቲ አንቺ ይሄንን ቤተሰብ የእግዚአብሔር እጅ ሲዳሰሳቸው አያለሁ ሲዳሰሳቸው አያለሁ ከዚህ ቤተሰብ ዙሪያ ላይ መርከም ቀንበር ሲሰበር አያለሁ እግዚአብሔር ሆይ ከዚህ ቀን ጀምሮ ትልቅ ደረጃ የሚያደርሳቸው
ያንተ መለኮታዊ ኃይል የሚገርም ነው። ምን አያለው በመንፈሴ መጥረጊያ እቤታቸው ሲገባ ያለው ቆሻሻ ከቤታቸው እየተጠረገ ሲወጣ ያለው ቆሻሻ እየተጠረገ ሲወጣ ያለው ቆሻሻ እየተጠረገ ሲወጣ ያለው ከዚህ ቀን ጀምሮ በእናንተ ቤት ውስጥ አዲስ ነገር መሆን ይጀምራል። አሜን። እቤታችሁ ደግሞ ቋንቋን የሚደበላልቅ መንፈስ የሰማሽ ነው። ቋንቋችሁን የሚደበላልቅ መንፈስ አያለው። እቤታችሁ ውስጥ የሚገርም ሰላም የሚገርም በረከት አሜን የሚገርም ፍቅር አሜን ልክ የሆነ የሚያምር ንጹህ የሆነ ዝናብ እቤታቸው ሲዘንባ ያለው አሜን አሜን አሜን። ናልባት መታስተውል ከሆነ ካላስተዋልክም ልን አንዳንድ ጊዜ ተኝተ እዚጋ እፍን የሚያደርግ አይነት ስሜት ልክ መኝታ ላይ ተኝተ ነው እንደዛ አይነት ነገር ታስተውላለ? አስተውያለሁ። እ? አስተውያለሁ። መታቂው ነገር አለ? እንደዚህ መጥቶ እንደ ጫን ነው። አስተውያለሁ። By the way, የኢቭል የጨለማ አሰራር ነው። ልብን አታክ ሊያደርግ የሚፈልግ የጨለማ አሰራር ነው። ባንተ ላይ ግን በኢየሱስም አይሰራም። አሜን። እስቲ አይሰራም በለው እስቲ። አሜን። ይሄን ቤተሰብ ከዚህ ቀን ጀምሮ በኢየሱስ ክርስቶስ ቅዱስ ደም ሸፈኛቸዋለሁ። ተባረኩ። ቁጭ በሉ። ለጌታ ክብር አጨብጭቡልኝ። ወንድሜ ይሁን መናፍስቶችን እያጋደምክ የምታርድበት ሰይፍ አሜን። ሰይፍ በሉ እስቲ። እግዚአብሔር ዘንድ ለዚህ ሰው ሲሰጣው ያለው አሜን። አምላኬ እግዚአብሔር ሆይ ጸልያለሁ። ከበድ ያለ ያንተ ኃይል፣ ከበድ ያለ ያንተ ክብር እዚህ ምድር ግን ብዙ ጊዜ አይቆይም። ይሄ ሰው የሰማይ ነው። እግዚአብሔር እንደ ፊሊጶስ በየቦታው አንተን መላክ ይጀምራል። አሜን አሜን አልክ። ጩና አሜን በልስ። አሜን። እስቲ ዘይቱን ስጠኝ። አንጣጆች ይሄ የጸለይኩበት ዘይት ነው። እግዚአብሔር ታምራት በህይወት ላይ ይሆን። አሜን። አሁን የጸለይኩላችሁ ሰዎች ተነሱስ። ቆሚ በጌታ ውስጤን የፈነቀለው የምስጋና ዜማ ያረድ ወደ ማደሪያው ይታይ እንደረዳኝ ሀገር ሁሉ ይወቀው። እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? ውስጤን የፈነቀለው የምስጋና እሺ። እንደዚህ የሚል ድምፅ እሰማለሁ በመንፈሴ፣ በለጡ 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 የሚል በለጡ እ የእሷ ቤተሰብ የሆነ ሰው አለ? ማንም ሰው መነሳት ይችላል። የእሷ ቤተሰብ የተባረከ ሰው ጌታ ይባረከ። እኔ አሁን በለጡ ስለምትባል ሴት አስቸኳይ ጸሎት ልናደርግ ይገባል። በእሷ ላይ የታወጀ የትኛውም የጨለማን አዋጅ በኢየሱስ ስም እገለብጠዋለሁ። አሜን። እጃችሁን ከፍ አድርጉ እስቲ። ለበለጡ እንጸልያለን። የእናንተ ሰው ናት። ስልክ ካላት ስልክ ደውሉ። ቤተሰብ ካላት ሌላ በለጡ የሚል ስም ያለው
ከቤተሰብ ጋር የተገናኘ ነገር ያለው ካለ መቆም ይችላል። ሰላም ላንቺ ይሁን። ሃሎ ሰላም ነሽ ሆይ? ደህና ነሽ ሆይ? ደህና ነኝ እግዚአብሔር ይመስገን። በለጡ ስምሽ ነው? አዎ። ተባረከች። የት ነው ያለሽው? ደብረ ዘይት። ደብረ ዘይት። ላንቺ አሁን መጸለይ ያለብን እሺ? ለፈውስ ልጸልይልሽ ፈልጋለሁ። ባንቺ ላይ የታወጀውን የትኛውንም የጨለማ አዋጅ ገለብጠዋለሁ። ሁለት እጆቻችሁን ከፍ አድርጉና በኢየሱስም የጨለማ አዋጅ ይፍረስ በሉ እስቲ። ድገሙና በሉ እስቲ። በኢየሱስም በሉ እስቲ። ከበለጡ ላይ የጨለማ አዋጅ ይፍረስ በሉ እስቲ። ኑሮሽም እዛው ደብረ ዘይት ነው? ድሬዳዋ ነው። እንግድነት ሄደሽ ነው እዛ? ለእንግድነት ሄደሽ ነው እዛ? ቶማስ የሚባል ሰው ታውቂያለሽ? እ ምን አልሽ? የልጅሽ ባል ነው? የት ነው ያለው? ለእግዚአብሔር ክብር አጨብጭቡ። እስቲ አጠገብሽ አለ? ምን? ኦኬ። ልጅሽ ወልዳ እሱ ሲጸልይ ነበረ? ኦኬ። ለቶማስ እንደምትዩ? ሄሎ ሄሎ። አቤት። እየሰማሁ ነው። ለቶማስ እንደምትዩ? እግዚአብሔር በሰውም በሰይጣንም የማይዘጋ ትልቅ በር ከፍቶልሃል በይው። ደግሞ እግዚአብሔር እኔ እፈርድልሃለሁ ብሎሃል በይው። ማዳላ ግራባ ጋዲያ ቶማስ ቤት ቃሉ የሚባል ልጅ ይቀባል። የሚገርም ነው። መልእክቱ የመጣው እኮ ለበለጡ ነው፣ ግን እግዚአብሔር ወደ ቶማስ ሄደ። ቃሉ የሚባል ልጅ ሲቀባ አያለው። ልጁ ነው አሁን የጌታ መልአክ ሐሴት የሚባልን ልጅ ሴት ሲቀባ አያለው። እዚህ ጾም ጸሎት ገብተሽ ነበረ? አዎ። ሐሴትን አርቼ ስመለስ ዋ! ሐሴት ተቀብታለች። ቃሉ ተቀብቷል። አሜን። አሜን። ቃሉ ሃሎ በል፣ ሃሎ በል። ሃሌሉያ። ሄሎ ሄሎ። ስምክ ማን ነው? ካላት። ቃልዬ አንተ ታላቅ የእግዚአብሔር ነብይ ሆነ ተቀባለ። አሜን። እስቲ እኔ በል እስቲ። እኔ ታላቅ የእግዚአብሔር ነብይ ሆኜ በምድሪቱ ላይ እገለጣለሁ። እኔ ቃላብ ቶማስ ሰይፉ س
ስምክ ማን ነው? አራላ ያባተ ስም ማን ነው? ቶማስ ያያተ ስም ማን ነው? ለእግዚአብሔር አብ ለእግዚአብሔር ወልድ ለእግዚአብሔር መንፈስ ቅዱስ ብዙ ልልታ ብዙ ጭብጨባ ብዙ ክብር ብዙ ክብር ይሁንለት በኢየሱስ እያሰብ ተፈፋ መልኮል ማምላክ ፊት ሳሸበሸበ ውርደት መስሏት ክብሬን መጣሌ በሱ አይደል ወይ በሕይወት መኖሬ ሰማይን ለሠራ ምድርን ለዘረጋ ላለና ለሚኖር አልፋና ኦሜጋ ከዚህ በላይ እሆናለሁ ገና ገና ከዚህ በላይ ገና ገና ከዚህ በላይ ገና ገና ለኢየሱስ ነው። አንተ ግንባር ላይ መነጽር ያረከው ሰው ወንበሩ ላይ ቁም። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ከዚህ ቀን ጀምሮ አሜን ለትወርድ ወደማችልበት ከፈታ አውጥቻለሁ ይላል። አሜን። አንድ ሰው ጮክ ብሎ አሜን ይበልስኝ። አሜን። ከዚህ ማታ ጀምሮ በኢየሱስ ስም ወደ ከፈታ አወጣዋቸው። አሜን። ወደ ከፈታ አወጣዋቸው። ወደ ከፈታ አወጣዋቸው። ወደ ከፈታ አወጣዋቸው። ወደ ከፈታ አወጣዋቸው። ወደ ከፈታ አወጣዋቸው በኢየሱስ እግዚአብሔር አምላክ ከዚህ ቀን ጀምሮ ያንቺን ህይወት እንደ ማር ጣፋጭ ያደርጋዋል። አሜን። ሁለት እጆቻችሁን ዘርጉና ከዚህ ቀን ጀምሮ በሉስ እንደ ማር ተጣፈጫለሽ በሏት። አሜን። አስደናቂ የእግዚአብሔር ሞገስ ባንቺ ላይ ሲንጠባጠባ ያለው እግዚአብሔር አምላክ አይምሮሽን ሲከፍተው አያለሁ። አሜን። ዘይት በአይምሮዋ ላይ ሲፈሳ አያለሁ። አሜን። አላገባሽም አይደለ? እ? አላገባሽም? አውሪኛ። እጮኛም የለሽም? አንቺ የሚገርም የተባረከ የተቀባ እግዚአብሔር ሰው ታገባለሽ። አራት ልጆች ይኖሩሻል። ምን አያለው በመንፈሴ ብዙ ህፃናቶች ወላጅ አልባ የሆኑ ህፃናቶች አቅመ ደካማ እናቶችና አባቶችን ሰብስበሽ ስትመግቢያቸው አያለው። ይሄ ነገር ከልጅነትሽ ጀምሮ ይሄ ሸክም ባንቺ ውስጥ አለ እ? መልሽልኝ። ይሄንን ሸክም ባንቺ ውስጥ ያስቀመጥኩት እኔ ነኝ ይለኛል እግዚአብሔር። እዚህ ኢትዮጵያ ውስጥ ለተወሰነ ጊዜ ነው የምትኖሪው። ወደ ሌላ ዓለም እግዚአብሔር አንቺን ይወስድሻል። አሜን። ባንቺ አልፎ የብዙ ትውልድ እግዚአብሔር እናት ያደርግሻል። አሜን። ልጅ ነሽ ግን ለብዙዎች መድኃኒት እግዚአብሔር ያደርጋታል። አሜን። እጆችሽን አምጪ። አይኔን ተመልከች። አሁን ላንቺ እየጸለኩ ያለ ለአምስት ሰዎች ጉብኝት ሲሆንላቸው አያለሁ። ለአምስት ሰዎች ጉብኝት ሲሆንላቸው አያል። ወንድ ልጅ አለሽ? አዎ። አንዱ ልጅሽን አይኑን አታክ ለማድረግ ጠላት ይፈልጋል። አዎ። እ? አዎ አለ። አይኑን? አዎ። ምን ታቃላችሁ? አይኑ ላይ ፍላጻ ሲወረወር አያለው። አዎ አለ። ልጅሽ ነው? አዎ። ና ና ና የእግዚአብሔር ይወላችሁ። ይሄ ብላቴና በትምህርት አደገኛ ልጅ ይሆናል። አሜን። ግሪኒ ስነት ግሪኒ እ? አሜን። እግዚአብሔር አእምሮህን ይባርከዋል። አሜን። እስቲ አንድ ጊዜ መነጽሩን አንሳው። ልክ አንተን አታክ የሚያደርገ ነገር አባትህንም አታክ ነው የሚያደርገው። ኢየሱስ አባትህ የት ነው ያለው? አሁን ዲላ ሄዷል ፈተና ለአስራት ያቀ። የሚገርማችሁ ታቃለ ኢየሱስንም ልክ እንደዛው አታክ ላይ ያደረገው የሚፈልግ መንፈስ አለ። በኢየሱስ ክርስቶስ ስም ይሄን መንፈስ ሰብሬዋለሁ። አሜን። ሰብሬዋለሁ። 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 ሰብሬዋለሁ በኢየሱስ
ኢየሱስ ክርስቶስ ተነስስቲ ካንተ ውጪ እናንተ ቤት ሁለት ልጆች አሉ? አዎ። ሀ? ወንድሙ ነክ? እግዚአብሔር ይባርክ። አሜን። የእግዚአብሔር ቅባት ባንተ ላይ ይሁን። አሜን። የእግዚአብሔር እሳት ባንተ ላይ ይሁን። ምን ያለው በእናንተ ዙሪያ ልክ እንዲህ የተገደበ ገደብ ሲፈርስ አሜን ገደቡ ሲነሳ ያለው አሜን እግዚአብሔር በቃችሁ በላቸው አለኝ አሜን እስቲ ገደቡ ፈረሰ በለው እስቲ ገደቡ ፈረሰ በለው እስቲ ገደቡ ፈረሰ አሜን ከዛሬ ጀምሮ የእናንተ ቤት ነገር የተገደበ ሳይሆን ለቀቅ ያለ ይሆናል ማለት ሰፋ ያለ ይሆናል ኢየሱስ እት እንብት ለነዚህ ብቻ አይደለም በኢየሱስም የናንተም ገደብ ፈረሰ ፈረሰ በኢየሱስ ፈረሰ በኢየሱስ ፈረሰ በኢየሱስ ፈረሰ በኢየሱስ ፈረሰ በኢየሱስ ፈረሰ በኢየሱስ እግዚአብሔር ቅባት ከዚህ ቀን ጀምሮ ባንተ ላይ ይሁን የእግዚአብሔር ቅባት ባንቺ ላይ ይሁን ለእግዚአብሔር ክብር አጨብጭቡለት ከርስት ጋር የተገናኘ ጥም ርስት ርስቴ ርስት ከዚህ አይነት ስም ጋር የተገናኘ ስም ምንድነው ሚስቴ ነች እ ሚስቴ ነች ርስቴ ታዲያ አጨብጭቡለት እግዚአብሔር ሰጣመነዋይ ሰደደፈዋይ ታዲያ ለምን ቆየ? እንዴ ያወጣ ነው? እ ያወጣ ነበር? ኦኬ አላየሁም። ርስቲዬ ነኝ መሰለም እስቲዘ። የት ናት ርስቴ? አሰበንስ? አሰበ አሰበ ተፈሪ ማለት ነው? አንተስ? እኔ እዚህ ነኝ ለስራ መጥቼ። እ ለስራ መጥቼ ነው 5 ቀን ነው ከመጣ። ከመጣ? አዎ። ልጅ ወልዳቸዋል? አዎ። ሁለት ልጅ አለ። አትቾክላ። አሁን ልጅ አለ ወይ ከተባለ አለ በሉ አለ ከዛም ይቀጥለውን የጌታ መንፈስ ይቀጥላ አሜን አሜን ስትል እግዚአብሔር እንደዚህ በለው አለኝ አሜን አሜን የተያዘው ነገር ተለቋል በለው አለኝ አሜን አሜን ናስቲ ይሄን ቁመት ይዘ ኦስ ያሻ ነገሬ ተለቀቀ በልስቲ ነገሬ ተለቀቀ ድገምና ተናገረ ነገሬ ተለቀቀ ድገምና ተናገረ ነገሬ ተለቀቀ ድገምና ተናገረ ነገሬ ተለቀቀ የሱ ብቻ አይደለም የእግዚአብሔር መንፈስ ለ56 ሰዎች አሜን በጠላት የተያዘ ነገራቸው በሰው የተያዘ ነገራቸው ተለቀቀ አለኝ ጌታ ተፈታ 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 አለኝ ጌታ አንድ ሰው ጮ ተፈታ ይበልስቲ የኔ ነገር ተፈታ በልስቲ ታያለ አሜን ያቺን ያያ ውርንጫ ፈታችሁ አምጡልኛል ማንንም ለምን ብሎ ቢጠይቃቸው ለማታ አስፈልጋለች ለጌታ ሲ ለጌታ በልስቲ ለጌታ ከቢዝነስ ስራ ጋር የተገናኘ ስራ መስራት ውስጥ እጃችሁን አሳዩኝ ከቢዝነስ ነከ ትንሽ ይሁን ትልቅ ይሁን ምን ይሁን ከፈርጉ ለተጆቻችሁ በኢየሱስ ክርስቶስም በእጆቻቸው ላይ እሳት ይውረድ እጆቻቸው ላይ ቅባት ይውረድ ቅባት ይውረድ እሳት ይውረድ የነኩት ነገር ሁሉ የተባረከ ይሁን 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 በኢየሱስ ላንተ እየጸለይኩ ያለ 7 ሰዎች ላይ ከሰማይ የሚመጣ ብርሃን ያለው አሜን ስን ሰዎች ላይ አልኩ 7 ሰዎች ላይ አሜን 7 ሰዎች ላይ ከሰማይ የሚመጣ ብርሃን ያለው አሜን ብራዲያሎ ፋራባስ ያማን ና ኤውል
ከዚህ ቀን ጀምሮ በህይወት ዘመን ተለማምደ የማታቀው የእግዚአብሔር ኃይል ወዳንተ ውስጥ ይገባል ማለት ነው። ታሪክ እንደቀድሞ አይቀጥልም ማለት ነው። እጅግ ልብህን ያሳዘነና ልብህን የጎዳው ሰው አለ። ጣም ልብህን ያሳዘነውና ልብህን የጎዳው ሰው አለ። ያንን ነገር ልብህን ያሳዘነው ነገር ከልብ ላይ አውጣው። እሺ ናንተ ጆጅ አይኔ ነኝ እግዚአብሔር ሰዓት ተባረክ። የርስቴ ባለይት አለ የሆነ መኪና ያለው አንድ መኪና ያለውና አንተ ምንድነው እየሰራ ያለው? ሹፍርና ነው። እ? ሹፍርና። የሚገርም ነው። መኪና ያለው ስለው አው ይላል። ስራዬ ሹፍርና ነው አትልም እንዴ? ጌታው ጦሶ ተዋ ነው። ደህና ናችሁ? አከም ጅርቱ ጅርቱ ሃሌሉያ። የሰው መኪና ነው አይደል አሁን የምትነዳው? አዎ። የራስህ 3 መኪና ይኖርሃል። አሜን አሜን አሜን። አብቅቶለታል፣ ሞቷል፣ የሱ ነገር በቃ ተስፋ የለውም ተብሎ ያ የተረሳውን ሰው እንደገና እድሜና ጤና ሰጥቶ እድሜን የጨመረልህ እግዚአብሔር ነው። አሜን አሜን። ከባባድ የሆኑ 3 አደጋዎች በህይወት ላይ ደርሰዋል፣ ግን የአንደኛው በቃ ያንተ ነገር አብቅቷል፣ አክተሟል የተባልክ ሰው ነበር። አሜን። እንደገና ነው እግዚአብሔር እድሜና ጤና የጨመረልህ። አሜን። ኢየሱስ ክርስቶስ አንሳም አንታጆች 3 መኪናዎችን እጆች ላይ አስገብቻለሁ። እንዴት እንደሆነ በማያውቀው መንገድ ግን እጁ ላይ ይከባል በኢየሱስ። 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 እናንተ እግዚአብሔር ላንተ ተዋክቶል የሚያስጠልል 3 ነገር አለ። አንታጆች ወጭማን የዘር ማንዘራችሁ ቀንበር የሚሰበረው ባንተ ነው። አሜን። የብዙ ትውልድ ቀንበር ሰባሪ አሜን። ታላቅ ነብይ ሆነ እግዚአብሔር በመድሪቱ ላይ ሲያስነሳ ያለው አሜን። እስቲ አንድ ሰው ጮሆ አሜን ይበል እስቲ። አሜን። ብዙ ጊዜ በህልም ታያለ፣ ከአገልግሎት ጋር የተገናኘ ነገር፣ ከእግዚአብሔር ሰዎች ጋር የተገናኘ ነገር። እየሰማኸኝ ነው? የሚያምር ቀለበት እጁ ላይ አያለው። አሜን። እግዚአብሔር እንደዚህ ይለኛል፣ የኪዳን ልጄ ነው ይለኛል። እግዚአብሔር መርጦሃል በሎት እስቲ። አንተ የእግዚአብሔር ነህ በሎት እስቲ። ይኸውልህ፣ ተነስ ወንድሜ፣ ልጸልይ። አንድ ተራመድ ወደፊት፣ 2 ተራመድ፣ ቆቆ ና ተመለስ፣ ተመለስ። 1 ተራመድ፣ 2 ተራመድ፣ 3 ተራመድ። በ3 ዓመት ውስጥ አሜን። ያንተ አገልግሎት ብራሃቲኮ ሰባሃዲያስ አሜን። ምን አያለው? የሆነ ትንሽ ብርሃን አያል፣ ብርሃን አያል። ያ ብርሃን እየሰፋ አሜን፣ እየሰፋ አሜን፣ እየሰፋ አሜን፣ እየሰፋ ሲሄድ አያል አሜን። ምንም ነገር እንዳትጠራጠር፣ የእግዚአብሔር ጥሪ በህይወት ውስጥ አለ። አሜን። የጠራ የቀባ ትክክል ሰው አይደለም። ወላት ነው። አንዳንድ ጊዜ ነገሮች መጥተው ግር ያደርጓል አንተን ራሱ። ልብን ክፍል አትበል፣ አው በል ወይ አይደለም በል። እየሰማኸኝ ነው? እኔ እንደዛ ያልኩበት ጊዜ አለ። እውነት ነው።
የጠራ እግዚአብሔር ነው። አሜን። የቀባ እግዚአብሔር ነው። አሜን። የሆነ ትንሽ ብርሃን አያለሁ። ያ ብርሃን ግን እየሰፋ እየሰፋ አሜን እየተለጠጠ ሲሄዳ ያለው አሜን። በኢየሱስ የሳሙኤል ዝና ከዳን እስከ በርሳቤ እንደወጣ አሜን። ያንተ አገልግሎት ከዚህ ጀምሮ ምድሪቷን ያጥለቀልቃል። አሜን። አባት ወይ ይሄ ብላቴና ለብዙዎች የፈውስ የመዳን ምክንያት ስለሚሆን አመሰግናለሁ። ሩዳ ነማዲ ጋላቫታ ነማጄኒ አክራባ ሳካትራ ዳላብራ ጋባዳ ጋብራዲ ፓስተር እግዚአብሔር ስላንተ የሚሰጠኝ መልእክት አለ። ብላ ዶሮሽ ካቫታ ራሲያ ካቫታ ሎቫራ ባጋታ ነማጄ አሜን። ተጠቅልሎ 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 የተቀመጠ ነገር አያለውና ያ የተጠቀለለው ነገር ሲፈታ አያለው። አሜን። ልክ እንደዚህ ሆነ። አሜን አሜን አሜን። እግዚአብሔር አምላክ በዚህ ዙሪያ በእናዚህ በእናንተ አገር ዙሪያ ለምሳሌ ከዚህ ድሬዳዋ፣ ሐረር፣ ጅግጅጋ ምናምን ዙሪያን አካሎ ማለት ነው። ምስራቅ ነው አይደለም? አዎ። እንደ አይከን በኃይልና በክብር ከሚነሱ አገልጋዮች መካከል አሜን አሜን አሜን። በመድሪቱ ላይ አሜን። እንደ አባት ከሚታዩ ሰዎች መካከል አሜን። በጣም ሪስፔክትድ ከሆኑ ሰዎች ተርታ ውስጥ እግዚአብሔር ሲያስገባው ያለው አሜን። ሲያስገባው ያለው አሜን። እግዚአብሔር እንደዚህ በለው ይለኛል፣ እስካሁን እያሰለጠንኩ ነው፣ እስካሁን እያስተጣጥኩ ነው፣ ባንተ ልሰራ የምፈልገውን ገና አልጀመርኩትም ይለኛል። አሜን። እግዚአብሔር እንደዚህ በለው ይለኛል፣ ወደ አዲስ ምዕራፍ አስገባሃለሁ አለ። አሜን። ይህ ሰው ከራሱ ይልቅ ለሌላው የሚያስብ በጣም የዋ የሆነ ያለውን ነገር ለሌሎች የሚያካፍል እኔ በያው በአምላክ በእግዚአብሔር ፊት ነው የምላችሁ። እንዲህ ከመጨባበጥና ባለፈው የመጣን ጊዜ እንደዚህ ከመጣው ባሻገር ምንም የሚያወራ ነው ነገር የግል ጉዳይ የለም አይደል? እግዚአብሔር ሰው እውነት ነው። እሚገርምህ እንደዚህ ያልከ ነው ወይ ልኑርልህ ወይ ክብር ኃይል ይገለጥ ወይ ሰብስበኝ። እውነት ዝም ብሎ ኑሮ አልፈልክም። እውነት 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 ጌታ ያቃል። እግዚአብሔር አምላክ ይሄን ሰው ለሐዋርያዊ ጥሪ መርጫዋለሁ ይለኛል። አሜን። ለሐዋርያዊ ኦፊስ መርጫዋለሁ ይለኛል። አሜን። ባንተ ብዙ አገልጋዮች ይነሳሉ ይለኛል። አሜን። ብዙ ቤተክርስቲያኖች ይተከላሉ አለ ጌታ። አሜን። ብዙ ቤተክርስቲያኖችን ፕላንትስ ያደርጋቸው አያለሁ። አሜን። ብዙ ቸርቾችን ፕላንትስ ያደርጋቸው አያለሁ። አሜን። ብዙ አገልጋዮች ሲነሱ አያለሁ። አሜን። አባ የሚገርም ነገር በጣም ለየት ባለ መልኩ እግዚአብሔር አምላክ አባ ላንተ የሚሰጥ ሁለት ስጦታ አለ። አንደኛው መናፈስተን የመለየት ስጦታ ነው። አሜን። ልቅጣው ብለሃል ይሄን ሰይጣን። ዘርማን ዘረን ያንከራተተው አባ ቤተሰብን አንተን ያንከራተተው ክፉ አውሬ የምትበቀልበት ይሄ ስጦታ ይሰጣል። አሜን። የፈውስ ስጦታ በኃይል ባንተ ይገለጣል። አሜን። ገና መጽሐፍቶችን ትጽፋለህ አንተ። አሜን። my god varia katoraba mela varia kamitas እግዚአብሔር ሰው አው በቀደመት ሐሙስ ለት እሁድ ለት አንድ እግዚአብሔር ነብይ ይሄ ነገር በብዙ ግዙ ውስጥ ያለ አንድ እግዚአብሔር ነብይ ባደባባይ ነበሩ። ብዙ ሰው ሰምቷል ይሄው መልእክት ብዙ ነገር መጻፍ ካንተ ይወጣል የሚል መጣ። እግዚአብሔር አጀንዳ አለ።
በቃ እግዚአብሔር አምላክ ይወለ እዚህ ምድር ላይ አይከን አይከን የሆነ ጀነሬሽን ይነሳል ወደ አሜን እንደ ባንዲራ ወደ ላይ ከፍ ከፍ ሲሉ አያለሁ አሜን እንደ ባንዲራ ጌታ ከፍ ሲያደርጋቸው አያለሁ አሜን የሚገርም የእግዚአብሔር ኃይል በእነርሱ ህይወት ላይ ሲገለጥ አያለሁ አሜን ባለቤቴ እንትራል ህይወቴ ነኝ ህይወቴ ነኝ ነይ ነይ ቆይ ልጆቼንም እንትራል ልጆቹ የሱ ልጆች ነው ሰላም ላንቺ ይሁን ነይ እስቲ እዚህ ጋር ተባረክሽ የዋዛ አይደለም ትልልቅ ልጅ አድርሳው እዲ ጎረም ሰው የተቀባ እቺ ባለቤቱ የትውልድ እናት ናት ይገኛል ጌታ አሜን እሷ ብዙ ጊዜ ነገሮችን በመናገር ከመግለጥ ይልቅ በዝምታ እገና የመጣች የእግዚአብሔር መንፈስ የትውልድ እናት ናት አሜን አንቺ ጸሎትሽ በእግዚአብሔር ፊት ሁሌ ተሰማ ነው አሜን ያንቺ ራብና ጥማት እሱ ምንም እንዲሆን አይደለም በእግዚአብሔር ነገር በኃይል ብሬክ ስሩ አርጋ እንድትወጣ ነው ላንተም ሁሌ መጥራባው ሁሌ የምትጠማው ረጅም እድሜ አሜን ጤና አሜን በረከት ባንተ ላይ በባለቤት ላይ በልጆች ላይ በኢየሱስ ክርስቶስም ይብዛላቸው ከልጆች መካከል አንድም ተራ ልጅ አይኖርም አሜን አሜን እግዚአብሔር በክብር የሞላቸው በክብር የሚገልጣቸው ልጆች ናቸው ከመጽሐፍ ቅዱስ ውስጥ እሳት እየወጣ እነሱ ሲገባ ያለው ምን ማለት ነው ከመጽሐፍ ቅዱስ ጋር የተገናኘም ስማቸው ከመጽሐፍ ቅዱስ ጋር የተገናኘ ይሄው ከመጽሐፍ ቅዱስ እሳት ወጥቶ ውስጣቸው ሲገባ ቆሚስቲ ለናገራይ እሺ ከመጽሐፍ ቅዱስ ጋር ሲወጣም ስማቸው ራእይ ነው በክርስቶስ በእምነትና በፍቅር የሚኖር ትውልድ ማፍራት የሚገርም ነው እናሷም በእምነት አልቆ እሱም በፍቅር ምክንያቱም ከመጽሐፍ ቅዱስ ውስጥ እሳት እየወጣ ውስጣቸው ሲገባ ያለው በቲ የሚጀምር ፊደል ጋር አንተንም ያገናኘ ምንድነው ያባተሰም ነው አንተም ነብይ ነህ አሜን በኢየሱስ ስም ወጭ በልቀጥልልሃለሁ አንድ ሰው ጮ ቅባት ይበልስ ቅባ ኡርማ ካዴቫራዲያ እስቲ ጮና ቅባት ወልስ ቅባ አንተ ጆቻችሁን በዚህ ጆች ሙታን ይነሳ ሽባይ ተርተር ቆሮች ይብሩ ደንቆሮች ይስሙ በሽታ ደዌ ይፈወስ የነካችሁት የተባረከ ይሁን እነዚህ ብላቴኖች ባርኪያቸዋለሁ ዘመናቸውን ባርኪያቸዋለሁ ሌላም የሚጨመሩ ልጆች አሉ ተባረኩ አሜን አላቫሪያ ጋባስ የና አብ ያለበት ስም ወይ የአብ ወይ የምናምን እነዚህናት አብላካት እስቲ እዚህ ቤት ጌታ ገባ በሉ እስቲ እዚህ ቤት ጌታ ገባ እዚህ ቤት ጌታ ገባ በሉ እስቲ እዚህ ቤት ጌታ ገባ ምክንያቱም ጌታ ልጅ ያለቀሰች ነው እንባዋን አብሰዋለሁ አለ አሜን ጸሎቷን ሰምቻለሁ እፈርድላታለሁ አለ አሜን ሃሌሉያ
እነሱ ቤት ብቻም ሳይሆን እናንተ ቤት ጌታ ገባ። ጌታ ገባ። የክብር ንጉስ ገባ። የክብር ንጉስ ገባ። ፍላቶም በራሲያ ኬታ ፋንታል ደክራዲያ ባራ ንጭ በጣም የሚያበራ የሚያበራ አካል እግዚአብሔር መልአክ አሜን ያ ወደ ቤት ሲገባ ያለ አሜን ሃሌሉያ እንባሽን ሊያብስ አሜን ስራ ሊሰራ አሜን የመራራው ነገር ጣፋጭ ሊያደርግ አሜን ኢየሱስ እሷ ቤት በጣም ይሆናል መራራ ነገር ጣፋጭ አድርጎ ጌታ ሊቀይረው ነው እስቲ ጌታ ሊቀይረው ነው በሉ እስቲ እንባሽ ታብሶ አሜን ጸሎትሽ ተመልሶ አሜን እግዚአብሔር ሁሉ መልካም አድርጎ ለመስከረነት ተመጫለሽ አጨብጭቡ ለጌታ ክብርስ ሰላም ነሽ እኔ እናት ተባረክልኝ አቀፍኩሽ ምክንያት አለ አሜን በእናንተ ቤተሰቦች ማለት ነው የእግዚአብሔር ፍቅር እንደዚህ ያቀፋቸው ብዙ ትውልዱ ከጨለማ ወደ ብርሃን ሲወጣ ያለ አሜን አሜን ደግሞ እስቲ እጆቻችሁን ዘርጉ እስቲ ገና ረጅም እድሜ ተኖር ያለሽ በሏትስ ባንቺ ላይ የወጣ የጠላት አዋጅ ፈርሷል በሏትስ አሜን አኮቶ ቫሪያማ ኢማሃዶር ራሃዲጋስ ሊላላ ለምን ተነሳ ባጄኔ ሞራሃዲጋስ ዲባ ዲባ እኛ በህልም አይተናል እሱ በህልም አይቶ አሁን ናዝሬት ነው ያለው ልጅውና እንደዚህ ብናገር ደስ አይለኝም ዳግም ይባላል ዘማሪ ነው ለሶስታችን ቋቅሜ አራት ላይ ስጸልይ እሱ አይቷል እኔን መጎናጽፈህ ስታለብሰኝ አይቷል ኢየሱስ ጌታ ነው። እው ከሰማይ መሰላል ሲወርዳ ያለው። አሜን። ሄይ! ማላ ባጃና ማ አንድ ሰው ጮሆ ቅባት ይበልስቲ። ቅባት! ድገሙና ቅባት በሉስቲ። ቅባት! ሄይ! ራባቹ ቅባት ይሆነስቲ። Thank you God. የሚገርም ነገር ነው። ልክ እንደነሱ ተገና በህልማቹ ከቀባት ጋር በተገናኘ ያያያችሁ ሰዎች ህልም ህልም እ ናሲ መጨረሻ ስላየው ለፓስተር ለሱ ነገርኩትና ንዝሬት እንሄዳለን ትላንት ለኔ ነገረኝ አይቻለሁ ሲል ያገኛል ጠብቃለሁ አለ እሱንም ጠብቃለሁ ናዝሬት ፖስተር ከፌስቡክ ላይ አወረርኩና አድራሻውን ለማየት ናዝሬት ለመምጣት ቀጠሮ ላይ ያለው ድንገት ይሄን ኮንፈረንስ ማይ እግዚአብሔር እንዳልደክም ነው በቃ ወደዚህ አመጣው በዬ አሳጠሮ ኢየሱስ ጌታ ባና ሚስቶችንና እየጸለየን ልጁ ምዛና አድርይት አለ ሰማያዊ የሚያብረቀርቆት ይያለበስ ጸልይልና ቸርቻችን ላይ ጾም ጸሎ ነበር በሁለተኛው ቀመት ቸርች ነገርኳቸው ከኢርሻዳ ጊዜ ጀምሮ በቴሌቪዥን ያየው በጣም ነፍሴ ይባረክባልና በጣም ወዳለው ኢየሱስ ጌታ ነው እኔም በጣም ነው የምወዳችሁ ለሶስት ነገር ነው መጸልይላችሁ አንደኛ ለቅባት ሁለት ለፋይናንስ ሶስተኛ በልጅ ጉዳይ አሜን ልጅ ትፈልጋላችሁ አዎ እ አንድ ሴት ልጅ አዎ እሺ አንድ ላይ ነው ይሄን ጸሎት መጸልየው እሺ ስለ ልጆች ጸልያለሁ ስለ ቅባት ጸልያለሁ ስለ ፋይናንስ ጸልያለሁ ይሄ ሶስቱም ነገር በቤታችሁ ከዛሬ ጀምሮ ሲጀምር ታያላችሁ ኦኬ ከሁለታችሁ ማን ነው ሰባት ቤተሰብ ያለው ሰው? ስምንት ነበርን አንዷ ቴ ወደ ጌታ ሄዳለች ሰባት ነን አሁን ሰባት ታዲያ አዎ ልክ ነው ሰባት አሃ ጨብጭቡ ለእግዚአብሔር ከእናንተ ቤተሰብ ውስጥ አሁን ዛሬ እግዚአብሔር የሚሰብረው ጭንገፋና መርገም አለ አሜን
ነገራቸውን የሚያስጨነግፍ የመንፈስ አሰራር አለ። የሆነ ነገር ጀምረው የሚያበላሽ እውነት ነው። እውነት ነው። ሶስት ውጭ ሀገር ናቸው። ምንም በቃ ነው አሁን በቃ ጌታ ገልጦታል። እግዚአብሔር ይስበረው። ያ አደገኛ ጭንገፋ ያለ የሆነ ነገር ይጀምራሉ ይበላሻል፣ ይጀምራሉ ይበላሻል። በኢየሱስ ስም የተሰበረ ይሁን። ለነሱ ብቻ አይደለም፣ እጆቻችሁን ከፈ የትኛውም የርክማን የጭንገፋ ኃይል ሰብሬዋለሁ፣ ሰብሬዋለሁ፣ ሰብሬዋለሁ። በኢየሱስም ሰብሬዋለሁ፣ በኢየሱስም ሰብሬዋለሁ፣ በኢየሱስም ሰብሬዋለሁ። ካጃ ላፋራ ሳካታፋ ቶሲያ የሚገርም ነገር ነው። እነዚህ ሰዎች ብዙ ትውልድ ከሰይጣን እንዲምና ያለው እንዴ ከመንጋጋ ውስጥ እየተናጠቁ ሲያወጡ ያያል፣ እየተናጠቁ ሲያወጡ ያያል። ተናጣቂ የሆነ ቅባት ላያቸው ላይ ይገለጣል። ተናጣቂ የሆነ ቅባት እጃቸው ላይ ይገለጣል። ደግሞ እግዚአብሔር አምላክ በደንብ ይባርካቸዋል። እየተቀበላችሁ ሳይሆን እየሰጣችሁት ጌታን ታገለግላላችሁ። ሁሉ ጊዜ የቸርች አገልጋይ ነኝና ይሄንን አመት እባካችሁ ደሞዛችሁን አንሱ። እግዚአብሔር ሰው ትወጣላችሁ ብሎናል። መውጣት ነው የምንፈልገው። ምንም ማመቻቸት አያስፈልግም። 6 አመት ነው የሰማነው ይሄንን ትንቢት። እግዚአብሔርን ስለምንፈራ ነው። ገነ ቸርች ነው የምናመልከው። ምንም መሸቀጥ አንፈልግም። መውጣት እንፈልጋለን። ማላባያ ባስ እጆቻቸውን ወደ እነሱ ዘርጉና ብዙ ትውልድ በእናንተ ያመልጣል በሏቸው እስቲ። በመንፈሳ ያለ ኦሊሽ ብዙ በጠላት አሰራር በሰይጣን አሰራር ተይዟል። እንዲህ ስትናጠቋ ያለ ከመንጋጋቸው ውስጥ በየጎዳናው የና ናውጣ ናውጣ አዲኖ። እስቲ አንድ ሰው አሜን ይበል እስቲ። ከዚህ ቀን ጀምሮ ያላሰባችሁ ይወላችሁ፣ ድንገት ያላሰባችሁት እስከዛሬ ይዛችሁ ማታቁት በዛ ያለ ገንዘብ ይለቀቅላችኋል። አንቶቾቻች ክራታ ካፋ ቻላፋ እሳት ሳት በኢየሱስ። አንድ ሰው ጮሆ እሳት ይበልስ፣ እሳት ይበልስ፣ እሳት ይበልስ፣ እሳት ይበልስ በኢየሱስ።